እነዚህ ህይወት ያላቸው ነገሮች የሚያሳያቸው ባህሪያት ናቸው። Taxonomy is a branch of biology that studies about classification of organisms. ሰላም ተማሪዎች፣ ይህ ኢትዮጵያን ኦንላይን አካዳሚ ነው። ዛሬ የዘጠነኛ ክፍል የባዮሎጂ ትምህርት ዩኒት 2 እንጀምራለን። አብራችሁን ቆዩ። ዩኒት 2 Characteristics and Classification of Organisms። በዩኒት 1 በነበረን ሌሰኖች ላይ ስለ ባዮሎጂ ምንነት፣ ባዮሎጂ ኢንቮልቭድ የሚሆንባቸውን የተለያዩ ቦታዎች፣ ስለ ሳይንቲፊክ ሜተድ፣ እንደገና ደግሞ ባዮሎጂ ላይ ስለምንጠቀማቸው ኢኩዊፕመንቶች፣ ሴፍቲ ሩል ለማየት ሞክረናል። አሁን ደግሞ ኦርጋኒዝሞች እንዴት ክላሲፋይ እንደሚደረጉና ባህሪያቸውን አብረን እንመለከታለን ማለት ነው። 2.1 Characteristics of Living Things። ህይወት ያላቸው ነገሮች ምን አይነት ባህሪያትን ያሳያሉ የሚለውን እንመለከታለን። Living things have variety of shapes and forms። ህይወት ያላቸው ነገሮች የተለያየ ቅርጽ ነው ያላቸው፣ የተለያየ ፎርም ነው ያላቸው። Thus, biologists study life in many different ways። ከዚህም የተነሳ ባዮሎጂስቶች በተለያየ መንገድ ነው ህይወትን የሚያጠኑት። Biologists often live with wildlife, collect fossils, or listen to whales። ለምሳሌ ከሚያደርጓቸው ነገሮች አንዱ ምንድነው? ዋይልድ ላይፍ ሄደው ጫካ ሄደው ሊኖሩ ይችላሉ። ጫካ ላይ ስላሉ ነገሮች ለማጥናት ከፈለጉ የተለያዩ ፎሲሎችን ወይም ደግሞ ቅሪተ አካሎችን ሊሰበስቡ ይችላሉ። እንደገና ደግሞ they may listen to whales፣ አሳ ነባሪዎችን ሄደው ሊሰሙ ይችላሉ። ውሃ ውስጥ የሚያደርጉትን ነገር ሊመለከቱ ይችላሉ፣ ማጥናት ስለፈለጉ ማለት ነው። For example, they count how many times a hummingbird's wings beat per second። ለምሳሌ ሁሚበርድ የምትባለዋን ወፍ ለማጥናት ከፈለጉ በሰከንድ ምን ያክል ጊዜ ክንፏ እንደሚበር ወይም ደግሞ ክንፏ እንደሚማታ ሊቆጥሩ ይችላሉ። What makes something alive? አንድን ነገር በህይወት አለ እንድንል የሚያስብለን ምንድነው? Anyone could deduce that a galloping horse is alive and a car is not። ለምሳሌ የሆነ የሚፈራገጥ የሚሄድ ሆርስ አይተን ይህ በህይወት አለ እንድንል እንችላለን። ነገር ግን መኪና አይተን ይህ ህይወት ያለው ነገር ነው አንልም። ግን ለምን? We cannot say if it moves it's alive። አሁን ከተንቀሳቀሰ ህይወት አለው ማለት አንችልም። ምክንያቱም መኪናም ይንቀሳቀሳል፣ ያ ሆርስም ይንቀሳቀሳል። በእንቀሳቀስን አይተን ይህ ነገር ህይወት ያለው ነው ማለት አንችልም። Because a car can move and gelatin can wiggle in a bowl። ጀላቲናውን ቦል ውስጥ ጎድጓዳው ሳህን ውስጥ አስቀምጠን ዊግል ያደርጋል። እንደገና ደግሞ መኪናም ሙቭ ያደርጋል። አይተን እነዚህ ምን ማለት አንችልም፣ ህይወት ያላቸው ነገሮች ነው ማለት አንችልም። ሙቭመንታቸውን አይተን they certainly are not alive። ምንም ጥርጥር የለውም ህይወት የሌላቸው ነገሮች ናቸው። Although we cannot define life with a single sentence፣ ህይወትን በአንድ ሴንተንስ ማብራራት ባንችልም መግለጽ ባንችልም we can come up with a series of characteristics shared by living system። ግን ምን ማድረግ እንችላለን? ላይፍን በአንድ ሴንተንስ መግለጽ ባንችል እንኳን ህይወት ያላቸው ነገሮች በዚህ ምድር ላይ ሲኖሩ የሚያሳዩአቸውን የጋራ የሆኑ ባህሪያትን መግለጽ እንችላለን ማለት ነው። ኦኬ what are the characteristics of living things? ህይወት ያላቸው ነገሮች ምን አይነት ባህሪን ያሳያሉ የሚለውን እንመልከት። Some of the properties that are shared by all living things are listed below። ከታች እንደተገለጸው ነው የህይወት ያላቸው ነገሮች ባህሪያት ማለት ነው። የመጀመሪያው ምንድነው? all living things are made up of one or more cells። ሁሉም ህይወት ያላቸው ነገሮች ከአንድና ከዛ በላይ ከሆኑ ሴሎች የተገነቡ ናቸው። እንደምታውቁት cells are the smallest structural and functional unit of life። እያንዳንዱ ህይወት ያለው ነገር ከሴል የተገነባው። those made up of one cell such as bacteria are termed as unicellular። እንደ ባክቴሪያ ያሉ ከአንድ ሴል የተገነቡ ሊቪንግ ኦርጋኒዝሞች ምን ይባላሉ? ዩኒሴሉላር። ዩኒ ማለት አንድ ማለት ነው። and those made up of more than one cell such as plants are termed as multicellular። መልቲ ማለት ብዙ ማለት ነው። ስለዚህ ከሁለትና ከዛ በላይ ከሆኑ ሴሎች የተገነቡ ሊቪንግ ኦርጋኒዝሞች ደግሞ ምን ይባላሉ? መልቲሴሉላር ይባላሉ ማለት ነው። The next one is all living things require energy። ሁሉም ህይወት ያላቸው ነገሮች ኢነርጂን ይፈልጋሉ። ለምን የሚለውን እንመልከት።
all organisms use a source of energy for their metabolic activities አሁን ሜታቦሊዝም ምንለው ምንድነው it's the sum of all the processes that happen within a living organism የሆነ ህይወት ያለው ነገር በዲ ውስጥ happen የሚያደርጉ ፕሮሰሶች ለምሳሌ human being as an example ብንወስድ digestive system respiratory system reproduction system እነዚህ ሁሉ ሲስተሞች አጠቃላይ ሜታቦሊዝም ይባላሉና እነዚህን ሲስተሞች carry out ለማድረግ እኛ ምን እንፈልጋለን ኢነርጂ እንፈልጋለን ልክ እንደዛ ሁሉም ህይወት ያላቸው ነገሮች ኢነርጂን ይፈልጋሉ for example every muscle in your body is powered by energy obtained from your diet ለምሳሌ በሰውነታችን ላይ ያሉ ጡንቻዎች ፓወር የተደረጉት ኃይልን የሚያገኙት እለት ተለት በመንመገበው ምግብ ነው some organisms use energy from sunlight to make their foods through the process of photosynthesis አንዳንድ ኦርጋኒዝሞች ደግሞ ምን ያደርጋሉ ከፀሐይ ብርሃን ኢነርጂን በመጠቀም የራሳቸውን ምግብ ያዘጋጃሉ እነዚህ ደግሞ ምን ይባላሉ such organisms for example plants are known as producers or autotrophs ወይም ደግሞ producers ይባላሉ chemical energy sunlight energy ወደ chemical energy የመለወጥ አቅም ስላላቸው ነው እንደዚህ የሚባሉት በፎቶሲንተሲስ ሂደት other organisms cannot make their own food but consume others ሌሎቹ የራሳቸውን ምግብ ማዘጋጀት አይችልም ለምሳሌ እንደ ሰው ልጆች ያሉት አብዛኞቹ አኒማሎች ለምሳሌ እና ምን ይባላሉ they are known as consumers or heterotrophs ይባላሉ which is the opposite of autotrophs የራሳቸውን ምግብ ስለማያዘጋጁ ፕላንቶችን ወይም ደግሞ አኒማሎችን እርስ በርስ ስለሚመገቡ heterotrophs ወይም ደግሞ consumers ይባላሉ ማለት ነው ቀጣዩ ምንድነው all living things or all living organisms respond to stimuli ማለት it's any detectable change በአካባቢያችን እኛ ሴንስ ኦርጋናችን ተጠቅመን ዲቴክት ልናደርገው የምንችለው የትኛውም ቼንጅ ነገር ምን ይባላል ስቲሙላይ ይባላል እና ሊቪንግ ኦርጋኒዝሞች ቼንጅ ሲፈጠር ሪስፖንድ ያደርጋሉ ምላሽ ይሰጣሉ ማለት ነው organisms can detect or sense stimuli or change in the internal or external environment and make appropriate responses ህይወት ያላቸው ነገሮች ቼንጅ አይተው ኢንተርናሊ በቦዲያቸው ውስጥ አፕን የሚያደርግ ቼንጅ ሊሆን ይችላል ወይም ደግሞ ኤክስተርናል ኢንቫይሮንመንት ላይ የሚፈጠርን ቼንጅ አይተው ትክክለኛ የሆነ ሪስፖንስ ይሰጣሉ ለምሳሌ እኛ እሳት ላይ እጃችንን ብናስቀምጥ ስለሚያቃጥለን ወዲያው እጃችንን እናነሳለን this is a response እጃችንን ምን ስለምናነሳው ሊቪንግ ቲንግ ስለሆነን ነው የሆነ ሴንስ የምናደርገው ነገር ስላለ ነው ማለት ነው ኦኬ all living things can grow growth is a permanent increase in size and mass due to an increase in cell number or cell size or both growth የምንለው ቋሚ የሆነ የሳይዝ እና የክብደት ለውጥ ሲሆን ይህም ደግሞ የሚፈጠረው በሰውነታችን ውስጥ ያለው የህዋስ መጠን ወይም ደግሞ የህዋስ ሳይዝ እና ቁጥር በሚጨምርበት ጊዜ ሁለቱም ወይ ደግሞ ለየብቻ በሚጨምሩበት ጊዜ happen የሚያደርግ ቼንጅ ነው even bacteria and single celled structures show an increase in their size ባክቴሪያዎችንና ሌሎች ዩኒሴሉላር ኦርጋኒዝሞችን እንኳን ስንመለከት በሳይዛቸው ላይ ቼንጅ እናያለን increase ያደርጋሉ multicellular organisms which increase the number of cells in their bodies become more complicated and change their shape and size multicellular organisms እንደ human being ያሉት ደግሞ የነምበር ኦፍ ሴላቸውን የህዋሶቻቸውን መጠን በመጨመር ኮምፕሊኬትድ በሆነ መንገድ ነው ሼፓቸውንም ሳይዛቸውንም የሚቀይሩ ምክንያቱም እንደ ዩኒሴሉላር ኦርጋኒዝሞች ሲምፕል ስትራክቸር ስለሌላቸው ማለት ነው ኦኬ all living things can reproduce ሁሉም ህይወት ያላቸው ነገሮች ምን ያደርጋሉ ሪፕሮዲዩስ ያደርጋሉ አምሳያቸውን ይተካሉ ማለት ነው reproduction is a process that makes more of the same kind of organism ስለዚህ reproduction መራባት ማለት ምን ማለት ነው የአንድን ኦርጋኒዝም the same አይነት kind replace የሚያደርግ የሚተካ ማለት ነው single cell organisms may simply keep dividing into two እነዚህ ዩኒሴሉላር ኦርጋኒዝሞች አንድ ሴል ያላቸው በበዲንግ ሊሆን ይችላል ኦር ደግሞ በሴል ዲቪዥን በተለያየ መንገድ አንዱ ወደ ሁለት ተከፍሎ ሪፕሮዲዩስ ሊያደርጉ ይችላሉ ነገር ግን እንደ ፕላንት እና እንደ አኒማል ያሉ መልቲሴሉላር ኦርጋኒዝሞች
they may reproduce sexually or asexually ጾታዊ ወይም ደግሞ ኢ-ጾታዊ በሆነ መንገድ ሪፕሮዲዩስ ሊያደርጉ ይችላሉ ወደፊት በደንብ ዲፕሊ እንመለከታለን አሁን ኦቨርቪው ነው ያያየን ያለን all living things can excrete ሁሉም ህይወት ያላቸው ነገሮች ቆሻሻን ማስወገድ ይችላሉ ምክንያቱም ኤክስክራቶሪ ሲስተም ስላላቸው ማለት ነው excretion is the removal of metabolic wastes produced in cells as a result of chemical reactions or metabolism በሰውነታችን ውስጥ happen ከሚያደርጉት የተለያዩ ሲስተሞች የተነሳ ኬሚካል ሪአክሽን happen ያደርጋል ኬሚካል ሪአክሽን ደግሞ የተለያዩ ዌስት ፕሮዳክቶች ይኖሩታል እና እነዚህ ሜታቦሊክ ዌስቶች ቆሻሾች ደግሞ የሚወገዱበት ሲስተም ምን ይባላል excretion ይባላል for example respiration and other chemical reactions in cells produce waste products such as carbon dioxide ለምሳሌ respiration አንዱ ሲስተም ነው ሜታቦሊክ ሲስተም ነው በሰውነታችን ውስጥ ያለና happen ሲያደርግ carbon dioxide as a waste product released ይሆናል excrete እናደርገዋለን ማለት ነው living organisms expel such substances from their bodies in various ways እና ህይወት ያላቸው ነገሮች ቆሻሻ ነገሮችን በሰውነታቸው ውስጥ ያሉትን በተለያየ መንገድ ያስወግዳሉ ለምሳሌ በፊስ መልክ በዩሪን በሽንት መልክ ሊወገድ ይችላል በላብ መልክ ሊወገድ ይችላል ብቻ ብዙ መንገዶች አሉ okay all living things display ordered complexity እና አብዛኞቹ ህይወት ያላቸው ነገሮች ሁሉም ማለት ይቻላል they display ordered complexity የሆነ ውስብስብ የሆነ ባህሪ ያላቸው ordered ነው ግን complex ናቸው all living things are both complex and highly ordered ውስብስብ ናቸው ነገር ግን ውስብስብ ሆነው at the same time ኦርደራቸውን የጠበቁ ናቸው the level of organizations in biological systems begins with atoms and molecules and increasing complexity እና ሃይራርኪ አለው ሁሉም ህይወት ያለው ነገር ከምን ይጀምራል ከአተምና ከሞለኪውል ይጀምራል ከዛ በኋላ ነው እየጨመረ የሚሄደው ማለት ነው ኮምፕሌክሲቲው ወይም ደግሞ ውስብስብነቱ your body is composed of many different kinds of cells each containing many complex and molecular structures እና ሰውነታችን ብዙ ህዋሳትን ይዟል እነዚህ ህዋሳት ደግሞ የተለያዩ ኮምፕሌክስ የሆኑ ውስብስብ የሆኑ ሞለኪውላር ስትራክቸሮች አሏቸው many non-living things may also be complex የተለያዩ ህይወት ያላቸው ነገሮችም እኮ ኮምፕሌክስ ሊሆኑ ይችላሉ but they don't exhibit this degree of ordered complexity የፈለገው ውስብስብ ቢሆኑ ነገር ግን ordered የሆነ ሃይራርኪ ያለው ኮምፕሌክሲቲን ሊያሳዩን አይችሉም ምን ህይወት የሌላቸው ነገሮች most living things maintain homeostasis homeostasis ምንለው ምንድነው ሰውነታችን ኢንተርናሊ ሆነ ኤክስተርናሊ የተለያዩ ቼንጆች happen በሚያደርጉበት ጊዜ የራሱን የሆነ ኮንስታንት ቴምፕሬቸር እና ኖርማል ኮንዲሽን የሚጠብቅበት ሂደት homeostasis ይባላል most organisms maintain relatively constant internal conditions that are different from their environment አብዛኞቹ ህይወት ያላቸው ነገሮች ምን አይነት ኢንቫይሮንመንት ነው በሰውነታቸው እንትን የሚያደርጉት ኮንስታንት የሆነ ኢንተርናል ኮንዲሽን ነው no matter what's happening in the external environment external environment ላይ ምንም happen ሊያደርግ ይችላል ነገር ግን homeostasis በሚባል ሲስተም የሰውነታቸውን ይጠብቃሉ ማለት ነው ለምሳሌ external environment ላይ በጣም ኮልድ ሊሆን ይችላል ነገር ግን ሰውነታችን ራሱን በራሱ ያሞቃል እንደዚህ አይነት ሲስተሞች ናቸው homeostasis የሚካተቱት homeostasis is the regulation of an organism's internal condition to maintain stability stable ሆኖ ብቁ ሆኖ ለመቀጠል ሰውነታችን ውጪ happen ከሚያደርጉ ኤክስተርናል ቼንጆች ገለል በማለት ራሱን ሜንቴን የሚያደርግበት የሚጠብቅበት ሲስተም ነው ምን ምንለው homeostasis for example your body temperature remains stable despite changes in outside temperatures ቀደም እንዳልኳችሁ የኛ ቴምፕሬቸራችን ውጪ ቀዝቀዝ ይሙቅ የኛ የሰውነታችን ቴምፕሬቸር ራሱን ጠብቆ ይቀጥላል ማለት ነው all living things possess adaptations that evolve over time ሁሉም ህይወት ያላቸው ነገሮችን መልመድ ይችላሉ በጊዜ ሂደት gradually through time adapt ያደርጋሉ ይላመዳሉ all organisms interact with other organisms and their environment in ways that influence their survival እና ሁሉም ህይወት ያላቸው ነገሮች እርስ በርስ እና ገናም ደግሞ
ከኢንቫይሮንመንታቸው ከሚኖሩበት ቦታ ጋር ኢንተራክት ያደርጋሉ የነሱን መኖር በሚወስን መንገድ ማለት ነው and as a result organisms evolve adaptations to their environment እና ይህንን በምሳሌ ለማስረዳት ያክል ኦርጋኒዝሞች ከአንድ ፎረስት ወደ ሌላ ፎረስት ሊወሰዱ ይችላሉ ከለመዱበት ቦታ ወደ አልለመዱበት ቦታ እና በጊዜ ሂደት ያለመዱትን ቦታ ይለምዱትና እንደ ቤታቸው ያደርጉታል ለምሳሌ ሁማን ቢንጎች እኮ ሴትልመንት ይቀይራሉ ሌላ ቦታ ሄደው አዳፕት ማድረግ አቅም ስላላቸው ማለት ነው ይሄ ደግሞ ለሰርቫይቫል በህይወት ለመኖራቸው አስፈላጊ ነው ማለት ነው ፊገር 2.1 እዚህ ጋር ሊቪንግ ቲንግስ ካራክተሪስቲክስ ብለን ያስቀመጥናቸው ነገሮች በአጭሩ አስቀምጦላችኋል ይሄንን መመልከት ትችላላችሁ ሚሞራይዝ ለማድረግ አጫጭር አድርጎ 2.2 ታክሶኖሚ ኦፍ ሊቪንግ ቲንግስ እዚህ ጋር ደግሞ ስለ ሊቪንግ ቲንጎች ታክሶኖሚ እንመለከታለን ታክሶኖሚ is a branch of biology that studies about the classification of living organisms ታክሶኖሚ የምንለው አንድ የባዮሎጂ ብራንች ነው ቅርንጫፍ ነው የሚያጠናልን ደግሞ ሊቪንግ ኦርጋኒዝሞችን ህይወት ያላቸውን ነገሮች እንዴት እንደሚከፋፈሉ ነው 2.2.1 principles of classification የክላሲፊኬሽን ወይም ደግሞ የመከፋፈል መርሆችን እንመለከታለን መጀመሪያ ግን why do biologists classify living things ባዮሎጂስቶች ለምንድን ነው ሊቪንግ ቲንጎችን የሚከፋፍሏቸው የሚለውን እንመልከት organizing items not only makes them easier to find out but can also make them easier to understand ነገሮችን ኦርጋናይዝ ማድረግ ከፋፍሎ ማስቀመጥ ሲጠፉብን ወይም ደግሞ እነዛን ኦብጀክቶች ወይም ደግሞ እነዛን አይተሞች ፈልጎ ለማግኘት ብቻ ሳይሆን እነሱን አይቶ ለመረዳትም እጅግ በጣም አስፈላጊ ነው one tool biologists use to organize and understand living things is classification ልክ አይተሞችን ኦርጋናይዝ እንደምናደርገው ሁሉ ባዮሎጂስቶች በደንብ ሊቪንግ ኦርጋኒዝሞችን ኦርጋናይዝ ለማድረግ እና ለመረዳት የሚጠቀሙት ሲስተም ምንድነው ክላሲፊኬሽን ነው ወይም ደግሞ መከፋፈልን ነው classification is the process of grouping things based on their similarity classification ማለት ሊቪንግ ኦርጋኒዝሞችን ወይም ደግሞ ህይወት ያላቸውን ነገሮችን እንዳላቸው ተመሳሳይ ባህሪ ግሩፕ አድርጎ ማስቀመጥ ማለት ነው the science of naming identifying and classifying organisms is known as taxonomy ኦርጋኒዝሞችን መሰየም አይደንቲፋይ ማድረግ መለየት እንደገና ደግሞ መከፋፈልን የሚያጠናልን ሳይንስ ምን ተብሎ ይጠራል ታክሶኖሚ ተብሎ ይጠራል ቀደም እንደነገርኳችሁ scientists who study taxonomy are called taxonomists ስለ ታክሶኖሚ ስለ ክላሲፊኬሽን የሚያጠኑ ሰዎች ደግሞ ታክሶኖሚስት ተብሎ ይጠራሉ biologists classify organisms into different categories mostly by judging the degree of their apparent similarities and differences ባዮሎጂስቶች ህይወት ያላቸውን ነገሮች ወደ ተለያየ ግሩፕ ይከፍሏቸዋል ምንን በሰረት በማድረግ የሚያስዋዩአቸውን ተመሳሳይነትና ልዩነት በባህሪያቸው ላይ ማለት ነው these include the external and internal structure of organisms as well as where the organism lives ይህ ደግሞ ኢንተርናልና ውስጣዊና ውጫዊ ስትራክቸራቸውን አይተው ሊሆን ይችላል እንደገናም ደግሞ ኦርጋኒዝሞቹ የሚኖሩበትን ቦታ አይተው ክላሲፋይ ያደርጓቸዋል ለምሳሌ ድሮ ስትማሩ ምን ብላችሁ ተምራችኋል ስለ አኒማሎች ዶሜስቲክ እና ዋይልድ አኒማል ብላችሁ ነበር ቤት የሚኖሩ ጫካ ውስጥ የሚኖሩ ልክ እንደዛ የሚኖሩበትን ቦታ በማየት እንደገናም ደግሞ ኢንተርናልና ኤክስተርናል ስትራክቸሩን በማየት ይከፋፍሏቸዋል ለምሳሌ የሚኖሩበትን ቦታ ስንል አየር ላይ የሚኖሩ ኤሪያል ይባላሉ ውሃ ውስጥ የሚኖሩ አኳቲክ መሬት ላይ የሚኖሩ ተረስተሪያል እያለ ይቀጥላል እንደዚህ ከፋፍሏቸዋል ማለት ነው taxonomists also consider the genetic makeup of organisms to reveal their evolutionary relationship to other organisms ሌላ ደግሞ ኮንሲደር የሚያደርጉት ምንድነው ዘራቸውን ጄኔቲክሳቸው ከምንድነው የተገነባው ይላሉና ያንን ጄኔቲክሳቸውን ወይም ደግሞ የዘር ሐረጋቸውን ካወቁ በኋላ ኢቮሉሽን ከነበረ ወይም ደግሞ ዝግመተ ለውጥ ከነበረ ከዚህ በፊት ከነበሩ ኦርጋኒዝሞች ጋር ሪሌት በማድረግ ግሩፕ ያደርጓቸዋል ማለት ነው the assumption is that the greater degree of physical similarity between them the closer their biological relationship is እና የሚጠቀሙት ፕሪንሲፕል ምን መሰላችሁ ፊዚካል ሲሚላሪቲ ካላቸው
ሁለት ኦርጋኒዝሞች ብዙ ተመሳሳይነትን የሚያሳዩ ከሆነ ከባህሪ አንጻር ባዮሎጂካሊም ሪሌትድ ናቸው ብለው ነው የሚያስቡት ማለት ነው። they try to identify and classify organisms based on a number of features እና ክላሲፋይ ሲያደርጉ የተለያዩ ፊቸሮችን አይተው ነው፣ የተለያዩ መገለጫዎችን አይተው ነው። ለምሳሌ ሞርፎሎጂካል፣ ፊዚዮሎጂካል፣ ኢንተርናል ስትራክቸራቸውን አናቶሚካሊ አይተው ሊሆን ይችላል። ሞለኪላር ስትራክቸር፣ ቢሄቪየራል ባህሪያቸውን፣ ኢኮሎጂካሊ የሚኖሩበትን ቦታና ከኢንቫይሮንመንታቸው ጋር እንዴት ኢንተራክት እንደሚያደርጉ በማየት ይከፋፍሏቸዋል። ኦኬ ተማሪዎች፣ የዛሬውን ሌሰናችንን ከማጠናቀቃችን በፊት እዚህ ጋር ያሉትን ኪ ወርዶች ሪቫይዝ እናደርጋለን። አይደንቲፊኬሽን is identifying organisms using characteristic feature። አይደንቲፊኬሽን ማለት ኦርጋኒዝሞችን መለየት ነው። ምን በማድረግ ገጽታቸውን፣ መገለጫቸውን በማየት ማለት ነው። ኖሜንክሌቸር ደግሞ aspect of taxonomy that deals specifically with naming of organisms። ኦርጋኒዝሞችን ኔም የማድረግ ሲስተም ምን ይባላል? ኖሜንክሌቸር ይባላል። ታክሶኖሚ ደግሞ ቅድም እንዳልነው it's the science of naming and classifying species። ኦርጋኒዝሞችን ክላሲፋይ የማድረግ የመከፋፈልና ስም የመስጠት ሲስተም ምን ይባላል? ታክሶኖሚ ይባላል። ኦኬ ተማሪዎች፣ ለዛሬ የነበረን የቪዲዮ ሌሰን ይህንን ይመስል ነበር። አይ ሆፕ እንደወደዳችሁት፣ ከወደዳችሁት ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ በኮመንት አስቀምጡልን። ሌሰን 2 ወይም ደግሞ ፓርት 2 ላይ እስከምንገናኝ ድረስ ቸር ቆዩልኝ።